እሺ እንዴት ናችሁ ተመልካቾች? ሰላም ናችሁ ወይ? ባላችሁበት ቦታ ባላችሁበት ሀገር ሰላማችሁ ይብዛላችሁ። እንኳን በሰላም ወደ ዩቲዩብ ቻናል የመጣችሁ። ዛሬ ይዤላችሁ የመጣሁት ለጸጉር የሚሆን ቅቤ እንዴት አድርገን ቤታችን ውስጥ እናዘጋጃለን የሚለው ነው። እዚህ ጋር እያጠብኩትኝ ነው። ይሄ ወይራ ነው። አበሻ ስቶር አለ። አበሻ ሱቅ ሄዳችሁ ብትጠይቁት አለ አበሻ ሱቅ። እንደዚህ ጋር አጥቤ ካዘጋጀው በኋላ በወይራ አጥነዋለሁ እቃውን። ምክንያቱም ከያገራችን ሽታውም የሀገራችን እንዲመስል ነው። ያለበለዚያ ዝም ብሎ ውሃ ውሃ ነው የሚለው። ለዛ ብዬ እንደዛ ነው የማደርገው። እንዴት እንደማዘጋጅ እኔ ተከታተሉ። እነዚህ እየቀያየርኩኝ ለአምስት ደቂቃ ያህል ፍጥን አደርገዋለሁ በወይራ። አያችሁ፣ እንደዚህ ስታጥኑ ደግሞ ሜቢ ምናልባት አላርም ምናምን ሊጮህባችሁ ስለሚችል ተጠንቃችሁ ፋን ማድረግ አትርሱ። ለምን አንዳንዴ በዛ አላርም ስለሚጮህ ማለት ነው። በጣም ምናምን ሲጨፍ አላርም ይጮህና ያስደነግጠናል። እንደዚህ ለአምስት ደቂቃ እንደዚህ አጥነዋለሁ እንደምታዩ። ሲታጠን ሞር ቆንጆ ይሆናል፣ ቅቤው ቆንጆ ይሆናል፣ ሽታው ልክ ነገራችን ይመስላል ማለት ነው። በዚህ ካደረግን በኋላ ከድነዋለን። ይሄኛው ነው የምጠቀመው። የጸጉራችን ስለሆነ ይህን ብንጠቀም ቆንጆ ነው። ኦርጋኒክ ቢሆን ይመረጣል ማለት ነው። ወፍራም ነው በጣም። አንዳንዱ የማደርገው ለምን ሁለት ካረኩኝ አይመቸኝም ለመምታት። ብሌንድ አድርጌ ሞክሬ ነበረ፣ ግን ብሌንድ ሳላገው በእርግጥ አያደክምም፣ ግን ምንም የቅቤ መልክም የለውም። ላይክ እንደ ክሬም ሆነብኝ እና አልወደድኩትም። ለዛ ብዬ ነው። እናንተ ከፈለጋችሁ ሜቢ ምን አደከመን የምትሉ ከሆነ እንደዚህ ከምትደክሙ ብሌንድ ማድረግ ትችላላችሁ እናንተ። እኔ ግን ያንን ስላልወደድኩት ነው። ብሌንድን ብታደርጉት ይሆናል፣ ቅቤ ይወጣዋል ማለት ነው። እኔ ስላልወደድኩት ነው። በእጅ እንደዚህ ነው የምመታው። ለአስር ደቂቃ ያህል እንደዚህ መታለው፣ ግን ክዳን ያለው ግጥም ያለ መሆን ያለበት እንደዚህ ከመታችሁ፣ ምክንያቱም ይደፋባችኋል። እንደዚህ ስታደርጉ ሲወፍር ደግሞ አይመታም፣ እሺ አይልም። እንደዚህ ስለማይነቃነቅላችሁ ዝም ብላችሁ እንደዚህ ነው የምታደርጉት። እኔ እንደዚህ ነው የማደርገው ዝም ብዬ ሲወፍር ይከብዳል፣ እንደዚህ ቶሎ ቶሎ ለመምታት እና እንደዚህ ሳረጠው ከሶስት ከአራት ደቂቃ በኋላ ይበቃዋል ማለት ነው። ግን እንደዚህ አሁን የሚመታው ለአስር ደቂቃ ያህል እንደዚህ ነው የሚመታው። እንደዚህ ያረፍ ማለት ነው። አንዳንዴ እናንተ እንደው ይሄ ጉራጌኛ ሙዚቃ ክፈትና እንዳይደብራችሁ ምናምን እንዳይደብራችሁ እንደዚህ ሙዚቃ እኩል እንደዚህ ማድረግ ትችላላችሁ። ለአስር ደቂቃ ነው እንደዚህ ሚመጣ። እየተንቀሳቀስኩኝ ነው ምታለ ለዚያ ይሰለቻል። እያረፋችሁ ምናምን ከሆነ ሜቢ 20 ደቂቃም ሊፈጅባችሁ ይችላል።
ትግስት አይቀል እንግዲህ የወፈረ ስለሆነ ቶሎ ቶሎ ለመምታት አይመችም። ስለዚህ ቀስ እያልኩ እንደዚህ ነው የማደርገው። ቀስ እያላችሁ ሊማረክ ትችላላችሁ። ካልሆነ ደግሞ የሚደክማችሁ አይነት ከሆነ ብሌንድ ማድረግ ትችላላችሁ። አገር ቤት ለሚያስታውሰኝ እንደ ደስ ይለኛል። እንጆ ያደርጋለሁ። አሁን ደርሷል መሰለኝ። አሁን ደርሷል። ወፈረ አለመታለኝ። ያችሁ ቶታል አሁን እጄ ልታጠብና ቅቤያችን እናወጣለን ማለት ነው። Guys, ዋው ሽታው የእውነት በቃ ሽታው ያገርቤት ቅቤ ይላል። ለጋ ቅቤ ወይራው ማለት ነው። ኦኬ ቅቤያችን እናወጣለን። ከነወተቱ እንዳይሆንብን እንዲህ መምታት አለብን። ቅቤው ከነወተቱ እንዳይወጣ እንዲህ ስንመታው ይለቃል። ወተቱ ወተቱ
ይድረስ እንደሚል ይህን ይመስላል ማለት ነው። ኢቢያችን እንዲህ አይነት መልኩ አውጥተናል ማለት ነው። በፊት የሚያወጣውት እንዳለኝ እዚህ ጋር አያችሁት? ታዲያ የሀገር ቤት አይመስልም? ወርቅ የሆነ ዋው! ሽታው በቃ ራሱ በቃ የሀገር ቤት ለመጋኘን ምናምን ሳይሆን በጣም ምርጥ ቅቤ ነው የወጣው። ቆንጆ አያችሁት? በጣም ምርጥ። እናንተም እንዲያርጋችሁ ብትችሉ እንደውም ለቁርሳችሁ እንደዚህ አድርጋችሁ ብታነጥሩት እንዴት እንደሚጣፍጥ ተነጥሮ ማለት ነው። እንደዚህ አርጋችሁ ቤት ራሳችሁ እንደዚህ ሰርታችሁ እንዴት ደስ እንደሚል ለመብላት ራሱ በቃ ደስ ይላል። እንደዚህ ቤት የተዘጋጀ ነገር ማለት ነው። አያችሁት? ራሳችን እኔ ማለት ነው ራሴ የሰራሁት ነገር ያስደስተኛል። ገዝቼ ከማደርገው ይልቅ እንደዚህ እኔ እያየሁ የፈለግኩትን አይነት ወተት ገዝቼ እንደዚህ ባረግ አይወሽ። ጊዜ ቢኖረን ለወጥ ራሱ ለቁርስ ቢያንስ ለቁርስ ትንሽ ትንሽ እያደረግን በጣም ተመራጭ ነው፣ ጤናማ ነው። ምንም ነገር ያልገባበት ማለት ነው። ምንም አይነት ሳንጨምርበት ራሳችን እናዘጋጀው ጠቃሚ ነው፣ ለእኛም ሆነ ለልጆቻችን ለፋሚሊዎቻችን በጣም አሪፍ ነገር ነው። እንደዚህ ለምግብ ራሱ እንደዚህ ብንጠቀም ለጸጉር ብቻ ሳይሆን ማለት ነው። አሁን ይሄ አያችሁ እንዴት እንደሚያምር፣ ሽታው እንዴት እንደሚያምር በቃ ልክ የኢትዮጵያ ነው ይመስላል። የሀገራችን ቅቤ ነው የሚመስለው። እውነት ለመናገር በጣም ወርቅ የሆነ ቅቤ ነው የወጣው። እናንተም እንደዚህ እያደረጋችሁ ቤታችሁ ሞክሩት። እንዳያችሁ ሜቢ 12 ደቂቃ 13 ደቂቃ ነው የፈጀብኝ ይህንን ለመስራት ማለት ነው። ምንም አይደለም። ደስ ብሎኝ ራሳችን ቤታችን ያዘጋጀነው ነገር ለመብላትም ሆነ ለመጠቀም በጣም ደስ ይላል። ለራሳችን ራሱ እረፍት ይሰጣል እና ጊዜ ቢኖረን እና እንደዚህ የምንጠቀም በጣም መልካም ነው። በጣም አመሰግናለሁ ስላያችሁን እና ፕሊዝ ቪዲዮውን ከወደዳችሁት ላይክ፣ ሼር አድርጉ ለሌሎች እንዲደርስ። አዲስ ለሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። ኦሬዲ ሰብስክራይብ ያደረጋችሁ ሰዎች ደግሞ ፕሊዝ ሼር፣ ኮሜንት አድርጉ። ላይክ የእናንተ ላይክ ለእኔ ይጠቅመኛል። በጣም አመሰግናለሁ ሰብስክራይብ ስለምታደርጉልኝ። ብዙዎቻችሁ አድርጋችሁልኛል። በጣም ነው የማመሰግነው ስለምታበረታቱኝ። ቴንክ ዩ ሶ ማች። የእውነት በጣም ነው የማመሰግነው። Thank you guys. Thank you. Thank you so much. በጣም ነው የማመሰግነው። መልካም ሁሉ ተመኘውላችሁ። ሰላማችሁ ይብዛ ባላችሁበት ሀገር። ሀገራችንም ሰላም ያደርግልን፣ እኛንም ጤና እድሜ ይስጠን። እናመሰግናለን። በጣም አመሰግናለሁ። Thank you for watching guys. Have a good night ባላችሁበት ሀገር። መልካም ቀን፣ ሰላም ሌሊት፣ የሰላም ቀን ይሁንላችሁ። ባይ። ሲ ዩ ኔክስት ታይም በሌላ በአዲስ ቪዲዮ። እሺ ደግሞ እመጣለሁ።
የተለ ቪዲዮ ደሞ ሌላ ነገር እንጂ እስከምንከናይ ሰላም ያከናኝን መልካም ጊዜ ባይ።